ሰላም በድጋሚ መተናል ክፍል ሁለት እንደነገርኳችሁ የበልጦ የመገኘት ሚስጥር ከዳንኤል ህይወት ንርእሱ እንዳትረሱ በልጦ የመገኘት ሚስጢር ከዳንኤል ህይወት ርእሱ ትልቁ ርእሱ ይሄ ነው በልጠን እንድንገኝ የሚያስፈልጉ ወይም ዳንኤል በልጦ እንድገኝ ምክንያት የሆኑ ምኖች ናቸው የምለውን አንደኛ የቅድስና ህይወት ነበረው የምለውን ጀምር ያለው ስለዚህ ከዛው ቀጥላለሁ ቅዲስና የምለው ቃል ቅድም እንዳልኳችሁ ወይም በክፍል አንድ ላይ እንደነገርኳችሁ ቅድስና ማለት መለየት ነው ለምን ለእግዚአብሔር መለየት መሳፍንት ምራፍ 13 ላይ ሳምሶምን እግዚአብሔር እንደዚህ አለው ለእናቱ መጣና ነገረው ለማኑ ምስት ነገራት ትወልጃለሽ ልጁ ከእናቱ ማይፀን ጀምሮ ለእግዚአብሔር የተለየ ናዝራቢ ይሆናል ስለዚህ አንቺ ሴት ነገር አለብሽ የሚወለድ ነገር አለብሽ ስለዚህ እርኩስ ነገር ከቶ ወዳፊሻ የሚያሰክርም ነገር አላት ነገር ያለባችሁ ሰዎች እኔ በልጣችሁ እንድትገኙ ሊቆሰቁሳችሁ ነው እግዚአብሔር ይህን ርእስ የሰጠ ፅንስ አለ በውስጥሽ ራይ አለ የሚወለድ በውስጥ ስለዚህ እርኩስ ነገር ከቶ ወደፊ አይግባል የሚያሰክር ነገርም አትጠጭ ብሎ አስጠነቀቃት ለምን ልጁ ናዝራዊ ነው ለእግዚአብሔር የተለየ ነዋል ስለዚህ ሮሜ መጽሐፍ ቅዱስ ስናገር ቅዱሳን ሆናችሁ እናንተ ቀድሞ ወገን አልነበራችሁ አሁን ግን የእግዚአብሔር ወገን ናችሁ ይላል ለእግዚአብሔር የተቀደሰ ህዝብ ናችሁ ይላል የተቀደሰ ህዝብ እርኩስ ነገር ለሰው ለሚያመልከው ወይም ለሴጣን እንኳን አንካሳ መስዋዕት አይሰጥም ለሴጣን እንኳን አንካሳ መስዋይት አይሰጥም እንክን ያለበትን ለእርድ ይዞ አይሄድም እሱ እንኳን ንጹ ነገር ይፈልጋል እግዚአብሔር ንጹ ነገር ይፈልጋል ወገኖች ስለዚህ ቅድም እያልኩ ነበረ ዳንኤል እንዳልረክ ስበልቦ የስ በር ተከፈተ አው ተከፈተ ግን ከጀርባው ምን አለ እንበለው ዳጎስ ሲያለ ነገር ሲመጣ ዋው እግዚአብሔር ባረከኝ ወደ እኛ አካባቢ በብዛት ጫት የሚገኝበት ኤሪያ አለ ታውቃላችሁ እና አንድ የቤተ ሰብሳቢ ከአዲስ አበባ የሄደውን ፓስተር እግዚአብሔር ማሳይን እንዴት እንደባረከኝ ና እየው ብሎ ከአገልግሎቱ በኋላ ሊያስጎበኛው ወደ ማሳው ይወስደዋል ማሳው የእንሰት አይደለም ማሳው የቡና አይደለም ማሳው የሲንዳ አይደለም ማሳው የገብስ አይደለም የበቆሎ አይደለም ማሳው የምን ቢሆን ጥሩ ነው የጫት ነው እግዚአብሔር ባረከ አዎ እንደ አስራት እኮ ትልቅ ነው የሚሰጠው ምን እግዚአብሔር ባረከ እንትላለ አላ ኩበራ ትልሙ ወይ ብሎ ስለዚህ አንዳንድ ጊዜ ለእግዚአብሔር ቆርጠል የምንመጣው ነገር አለ ልሪባቸው ይችላል እንደ ሰው ልንቸገር እንችላለን እንደ ሰው ብዙ ዝና ላይኖረን ይችላል ለእግዚአብሔር ስንጨክን ግን እግዚአብሔር ብድራት አለው ዳንኤልን መቼ ጣልና ዳንኤልን መቼ አጠፋና የበታች መቼ አደረገውና ክብር ለኢየሱስ ሲሆን ስንዋስን ወገኖቼ እግዚአብሔር ከጎናችን ይቆማል መጽሐፍ ቅዱስ ሲናገር እንደዚህ የሚል ኢሳያስ አለ ኢሳይያስ 52 ቁጥር 11 ላይ እንደዚህ ይላል እናንተ የእግዚአብሔርን እቃ የሚትሸከሙ ሆይ እልፍ በሉ እልፍ በሉ ከዚያ ውጡ እርኩስ ነገር አትንኩ ከመካከለዋ ውጡ ንጽዋን ሁኑ ይላል አያች የእግዚአብሔር እቃ ተሸክመሃል ጸጋ አሸክሞናል እግዚአብሔር ስብከት አሸክሞናል እግዚአብሔር ዝማሪ አሸክሞናል እግዚአብሔር ትንቢት አሸክሞናል እግዚአብሔር ዛሬ ግን ህይወት ሲፈተሽ ወገኖቼ ከባድ ነው አንደኛ ነገስ 13 ላይ ያለውን ነብይ እግዚአብሔር እንደዚህ አለው በመጣበት መንገድ አትመለሲ በርክበት በዛው ምግብ እንዳት በላ ብሎታል አዳምና አይዋን ያን ፍሬ አትብሉ የተባሉትን በበሉ ጊዜ በነርሱ ምክንያት በመላ አለም ላይ በአንዱ አዳም ምክንያት ወደ አለም ሞት ገባ ኃጢአት ገባ በአንዱ ክርስቶስ ግን ህይወት ገባ ወገኖቼ አት ብሉ የተባሉትን በበሉ ጊዜ በሉ በበሉ ጊዜ እርስ በርስ የሚጋደል ህዝብ እርስ በርስ ሀገር እያለ ስደተኛ እንጀራ እያለ ራብተኛ ይህ ከምንድን ከተፈጥሮ ጋር ሁሉ የሚጣላ ሆነ በምን ምክንያት ያን ነገር በበላ ጊዜ ዛሬ ዛሬ ወገኖቼ እግዚአብሔር ላያነቃን ይፈልጋል የምንዘምር ዘማሪዎቻችን እግዚአብሔር በትንብት ሲጦታ የባረከን ወገኖቻችን እግዚአብሔርን ብንፈራው መልካም ነው የሚያረክስ ነገር ባናደርግ መልካም ነው ሰው ለዝና ብሎ ማይከድበት መንገድ የለም ሰው ለስም ብለው ለገንዘብ ብሎ ለመኖር ብለው የማይሆን ነገር የለም ዳንኤል ግን ለመኖር ብሎ እግዚአብሔር የልባ አምላክ ነው ብሎ ርእስ አልቀየረም እግዚአብሔር የልባ አምላክ ነው ብሎ አጀንዳ አልቀየረም ስለዚህ መጽሐፍ እንደዚህ እናንተ እግዚአብሔር እቃ የሚትሸከሙ ሆይ እልፍ በሉ ከት ካላችሁበት ከርኩሰት እልፍ በሉ እልፍ ደግሞ ነው የምናገረው እልፍ በሉ እልፍ በሉ ኒቃችሁ ለፉ እስኪ ንቃችሁ ለፉ እስኪ የዛረ ደስታ ሙሴ እኮ ኒቆ ነው የተው ሲታየው የፍርኦን የልጅ ልጅ መባልን እምብ አለ በእምነት እምብ አለ ግብፅን አልፈለቅም ጮማ የሚቆረጥበትን ምድረ ቤዳ ወረደ አያች ወገኖች እምብ እንበለው እስኪ ቅዲስና ማለት ለዚህ ወስኖ መኖር ነው እልፍ በሉ እልፍ በሉ ከዚያም ውጡ ድንገት ተሳስታችሁ ከገባችሁበት ውጡ አንድ ጊዜ እኔ ተከራይቼ የምኖርበት ሀገር ቤት ተከራይቼ የገባውበት ክፍል አንድ አገልጋይ መጣ እና ለወረዳ አስተዳዳሪው መልእክት ይዞ መጣ እና መልእክት ይዤ ነው መጣውት ብሏል። ወረዳ አስተዳዳሪው ፓራላማ እንዲገባ ወረድ ጨርሷል ምርጫ አሸንፉ እግዚአብሔር እዚ ነው የሚፈልግ እንድትሄድ አይፈልግም ብሎ ይነግረዋል ከዛ አልተቀበለው የእኔ አከራይ ለልጆቹ ስራ እንዲፈልግ ወረዳ አስተዳዳሪው ጋር ይዛ ነበር እና ሲያየው ያኛው አቀባበሉ ትንሽ እንትን ሲል ይዞት መጣ ይዞት መጣ እና ከዛ የሆነ ሰዓት ላይ ለሊት ተነስቶ የሚጸልይ ሰው ድምፅ ሰማለ ዛሬ ሰዎቹ እንዴት የተለየ እንደዚህ ጀመሩ ብዬ ተውኩኝ ጠዋት ኔ ቸርቼ ሲመጣ አገልጋይ ነው ብሎ አስተዋወቁኝ እና ብዙ ነገር እንትን ያሉ ነገሩኝ ምናምን ነገረኝ ምናምን አጫወትኩና እስኪ ውስጥ እንግባና ብዬ እንጸል ብዬ መጽሐፍ ቅዱስ ሰጠሁት ጌታ በልቤ በዝም ብዬ በሲጋ ተነስቼ እንዳልነካው በሲጋም እንትን እንዳልል አይነን አብራ ይሄ ሰው መንፈሳዊ ነው ወይስ ምን አይነት ነው ብዬ መጸለይ ሲጀምር የሆነ ሊሳን ይናገራል ሊሳኑ ረበሸ በጌታ ፊት ነው የምናገረ 1997 አካባቢ ነው እና ልሳኑ በጣም ረበሸኝ እና ወንድም ያልኩት እጅ እንደዚህ አድገ መታርገ እስካቁማ አንድ ጊዜ አልኩት አሁን አንተ እግዚአብሔር እንደዚህ ነው ምለኛ የሚታገለግልበት ዘመን አይደለም የሚትገለገልበት ዘመን ነው ሁለት ደግሞ ልሳኔ ራሱ ከእግዚአብሔር አይደለም ብዬ ስል ተናግረ ሳልጨርስ ይዛው ወደቀ የእግዚአብሔር ሆይ አንዳንድ ጊዜ ሰዎች ደስ ለማሰኘት ሲባል እንደዚህ አይነት ያሳስ እግዚአብሔር ያልተናገረኝን ይናገራለሁ ምናም አቤት ሊሳኑም ይንቦገቦጋል ወገኖቼ ሊሳን የሚያንቦገቦገውን በሙሉ ጸልውልኝ አትበሉ ወገኖቼ ዲዘርን ስፕሪት ያስፈልጋል መናፍስትን የምትለዩበት ጸጋ ያስፈልጋል አብዘኛ በዚህ በተለይ የመጨረሻው ዘመን ሐሰተኛው ክርስቶስ በኃይል የተለቀቀበት ዘመን ለነገር እኮ ጴንጤ ተበላሽቷል መለሰ የሚባለውን ልጅ መጽሐፍ ቅዱስ ቀዶ የሚበላውን ሰው እባክ የጸልልኝ ብሎ ከስሪ ኮመንት የሚጽፍ ጴንጤ ያለበት ዘመን ደርሰናል ወገኖቼ እናሁን ጴንጤ አይደለም የሚፈልገው በክርስቶስ ወግኖ የጨክኖ የሚኖር ትውልድ ስለዚህ ስለዚህ መለየት ያስፈልጋል ሊሳን የተናገረው ሁሉ ከእግዚአብሔር አይደለም ፕሮፌት ብሎ ፕሮፋይሉ ላይ የጻፈ በሙሉ ፕሮፌት አይደለም አሉት ለእግዚአብሔር ጉልበታቸውን ለባኦል ያላንበረከኩ አሉት ለእግዚአብሔር ለዚህ አለም ኖ አልፈልግም ክብሯን ብሎ ጨክኖ የኖሩ የእግዚአብሔር ቅሬታዎች አሉ ስለዚህ ወገኖቼ ዳንኤል ወሰነ ኢሳያስ ላይ ደግሞ እርኩስ ነገር አትንኩ ከዛም ውጡ አለ ዛሬ በጌታ በኢየሱስ ሳናውቅ ከገባንበት እግዚአብሔር ያውጣል ከአዘቅት ያውጣን እግዚአብሔር ወገኖቼ ከርኩሰት እግዚአብሔር ያውጣን የምንወጣበትን ጸጋ እግዚአብሔር ይስጠን ሙሴ ጨክኖ እምቢ አለ ዳንኤል በልጦ እንድገኝ ያደረገው አንዱ ይሄ ለቅድስና ወስኖ መኖሩ ነው አልበላ የተገኘ ሁሉ አይበላም የተገኙ መድረክ አይደለም የተከፈተሉ በር አይደለም ስለዚህ ሲንቶች ናቸው እግዚአብሔር ባረቀኝ በትዳር ብሎ በሶስት አመታቸው በሶስት ወራቸው ፈቶ እንትን ያሉ ሰዎች ዛሬ ደግሞ ፈቶ ፕሮፌት መባል በጣም ሲምፕል የሆነበት ዘመን ነው ትዳርን ፈቶ ፕሮፌት ሌ መባል በጣም ሲምፕል የሆነበት ዘመን ነው ስለዚህ እግዚአብሔር እንድንለይለይለት ይፈልጋል በዚህ ዓለም ሲስተም ውስጥ ዓለም ላይ ሆነን ዓለማዊያን አለመሆን በዓለም ጳውሎስ እንደዚህ ይላል እንደ ሰው ስርዓት ብንመላለስም ይላል እንደ ሰው ልማድ ብንንቀሳቀስም ይላል ግን ከደምና ከሲጋ ጋር አይደለም ይላል በዓለም ይንቀሳቀሳል ዓለም ሰው እንደሚበላ ይበላል ሰው እንደሚኖር ይኖራል ግን የተለየ ዓለም ነው የሚኖረው ወገኖች ዛሬ እንደ ሰው በዓለም እንኳ እንድንኖር ብንኖር የዓለምን ስርዓት እንቢ የሚታመጣውን አሰራር እንቢ የሚመጣውን ተደባልቀን ምን አለበት የሚባል ጓደኞች ደግሞ አሉ ምን አለበት ምንስያት ይገባለ ለሚባል ኖ መጨከን ያስፈልጋል ወገኖቼ ስለዚህ መለየት ማለት ለእግዚአብሔር መለየት ለእግዚአብሔር የተለየ ለሴጣን አይሆንም ለእግዚአብሔር የተለየ የራሱ አይሆንም መጽሐፍ ስናገር ቆሮንቶስ ስድስት ያ ላይ በዋጋ ተገዝታችኋል የራሳችሁ አይደላችሁም አለ ስለዚህ ኛ የራሳችን አይደለንም የእሱ ነን እኔ የጌታ ነኝ ይህን አላደርግም እኔ የጌታ ነኝ ይህን አልበላም እኔ ጌታ ያን ነቢይ አትብላ ብሎት ነበረ እግዚአብሔር ነገረው ይሄን እግዚአብሔር የነገረውን አደባባይ ላይ ሲናገር ሰዎች መጥቶ ለአንድ ሽማግሌ ነቢይ ነገሩት አታለለው እኔም እንዳንተ ነቢይ ነኝ እና ብላ አለው በላ ምግቡን በልቶ ከጨረሰ በኋላ ግን እግዚአብሔር እንደዚህ አለው እግዚአብሔር አታድርግ ያለውን አድርግሃል አቲ ብላ ያለውን በልተሃልና ወደ ቤት አትገባም መንገድ ላይ አንበሳ ነው የሰበረው ሰውየሆን አያችሁ መተላለፍ ከባድ ነገር ነው የሚያመጣው። ሳኦልን እግዚአብሔር አማለቃውያን ፈጽሜ አጥፋ ነው ያለው ምን አለበት ሊሰዋል ለእግዚአብሔር ሊሰዋ አል ምርጥ ምርጦቹን ዲዎቹን እእንዳሻው ገለው ኮርማዎቹን ምናምኖቹን ምርጥ ምርጦቹን በ ለእግዚአብሔር ሊሰዋ ነውአ ዛሬ መድረኮቻችን ምርጥ ምርጥ እንደምናደርገው አይነት እና ምርጥ ምርጦቹን ይዞ በጣ በሬዎቹን እየነዳ ሳሙኤል እንደዚህ አለው ይ የምን ለእግዚአብሔር ያለን ያደርጋል ሁሉንም አርግ ያለ ሁ ታዲያ የምን የብሬ ጊሳት የሚሰማው የምንድ ነው ለእግዚአብሔር ሰዋ ዘንዳ ጥቻለዋል ኖዋል ከመታዘዝ መስዋይት ከመስዋይት መታዘዝ ይበልጣል አለው ስለዚህ ለእግዚአብሔር እንደው አልታዘዝክም አድርጋለን አላደረግከውም ስለዚህ እግዚአብሔር መንግስትን ዛሬ ካንተ ላይ ቀደደዋለ አያችሁ ንቅ ያህልና እግዚአብሔር ንጉስ እንዳቶ እናቀዋለ እግዚአብሔር አድርግ ያለውን አለማድረግ እግዚአብሔርን መናቅ ነው እግዚአብሔርን ንቆ ግን መክበር ለምንም የትም አያደርስም ወገኖች ስለዚህ ቅዲስና ለእግዚአብሔር ነው ዳንኤል በልጦ እንዲገኝ ያደረገው በልጦ እንዲገኝ ያደረገው ትልቁ ኳልቱ አረክስም አላደርግም አላደርግም ብሎ መወሰኑ በቅድስና መኖሩ ነው ስለዚህ አንደኛው ነጥብ ይሄ ነው እናንተ በብዙ ማስፋት ትችላላችሁ ስለ ቅድስና ብዙ ጥቂሶችን መጽሐፍ ትችላላችሁ ስለ ቅድስና ብዙ መሆን ትችላላችሁ ስለዚህ ህይወታችንን የሚንፈትሽበት ዘመን ላይ ነው ያለ ነው መታዘዝ ከመስዋይት ይበልጣል እግዚአብሔር ደግሞ እንዳለው ያከበሩኝን አከብራለዋል ስለዚህ እግዚአብሔርን አክብሮ የተዋረደ የለም ወገኖችን እግዚአብሔርን አክብሮ የተዋረደ የለም የኤል ልጆች በቤተ መቅደስ ከሚያገለግሉት ጋር ይተኙ ነበር እንዳሻቸው አባታቸው ከአይኒ ስለሆነ ያሻቸውን ያደርጋሉ ዛሬ እንደ ዛረው አይነት እግዚአብሔር ደግሞ አየና ያከበሩኝን አከብራለሁ የናቆኝ ይናቃሉ አለ ስለዚህ ወገኖቼ በቅድስና እንኑር ተለይተን እንኖር ከሙስና እንለይ ከጎሰኝነት እንለይ ከተለያየ ከዓለም አሰራር እንለይ እዚሁ በዚሁ እኛም በእግዚአብሔር ቤት ውስጥ ጎጥ ለይተን የተለያየ እንት ለይተን እንዳንደባለቅ እንዳንቀላቀል ልዩ ፍጥረት እኒሁን ልዩ ለእግዚአብሔር የምናስፈልጊ ሰዎች እግዚአብሔር እንዲጠቀምብን ለእሱ የተለየን እኒሁን ወገኖች ስለዚህ እግዚአብሔር በዚህ መንፈስ ብንጫ ህይወታችሁ ላይ አምጣ በውሳኔ መንፈስ የምትበልጡ ሰዎች በቅዲስና ኖ ጉቦ አልበላም ኖ ፍትህ አላጣምን ኖ የምትሉበትን ጸጋ እግዚአብሔር ይስጣችሁ ስለዚህ በልጠን እንኖራለን ስለዚህ እንዳይበዛባችሁ ነው በዩቱብ አጭር አጭር የምናደርገው የሰዓታት ነው በፌስቡክ ሲሆን ይሄ ሁለት ሰዓት በላይ አገልግይ ያለው ይሄን አንዷን ነጥብ ብቻ ማለት ነው ስለዚህ ክፍል ሶስትን እንቀጥላለን ዩቱባችንን ደግሞ ሰብስክራብ ያላደረጋችሁ ሰብስክራብ በማድረግ ያደረጋችሁ ደግሞ ሊንኩን ለሌሎችም ሼር በማድረግ ኮመንታችሁን ሀሳባችሁን በመስጠት ከጎናችን እንድትቆሙ በጌታ ፍቅር ላሳስባችሁ እወዳለሁ ይህ ጎልደን ኔሽን ኦፍ ጋድ ዩቱብ ቻናል የእናንተ ቻናል ነው ተባረ